The gospel writers were living 40 to 50 to 60 years after Jesus died. They wrote the Gospels in Greek. Jesus' language was Aramaic. These Gospel writers were living in a different country. Decades later, where did they get their information from? They were not the followers of Jesus. They don't claim to be followers of Jesus, the disciples. They're written by later people, decades later, in a different language. Where did they get their information from? They heard stories about Jesus that had been in circulation year after year after year, decade after decade, down to the time that the gospel writers living in a different country, speaking a different language, heard the stories. What happens to oral stories when they are transmitted orally? They change. The gospel writers have discrepancies among themselves because the stories that were told and retold were changed over time, and the gospel writers themselves sometimes changed the stories. That's why there are discrepancies. That's why scholars might be able to tell you generally what Jesus was about. They can list 8 things that Jesus did, but they can't tell you the details and agree. Why can't scholars agree? Because there are so many discrepancies. ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ቆያችሁ? ይሄ ሰውዬ መግቢያ ላይ ቪዲዮውን ያያችሁት ሰውዬ ነው። በህይወት አለ። አሜሪካዊ ነው። የአዲስ ኪዳን አጥኚና ተመራማሪ ነው። ለ30 ዓመት ጥናት ካደረገ በኋላ ከ5000 በላይ የአዲስ ኪዳን ማኑስክሪፕቶችን አገላጧል። ስለዚህ ኦሪጂናል ማኑስክሪፕት የለም ብሎ እንደውም ከክርስቲያና ወጥቶ አሁን ሃይማኖት የሌለው ሰውዬ ነው የሆነው። ይሄንን ያመጣሁበት ምክንያት ምንድነው? ክርስቲያን ወገኖቻችን መጽሐፍ ቅዱስ የተጻፈው የኢየሱስ ክርስቶስ ሐዋርያቶች አጠገቡ ቁጭ ብለው ነው ለሚሉት መረጃ እንዲሆኑ በነገራችን ላይ ይሄ ሰውዬ መጽሐፍ ቅዱስ እንዴት ተበረዘ ለምን ተበረዘ የሚለውን ምክንያቶቹን በደንብ አድርጎ ባጠናው ጥናት ውስጥ ጽፏል። የመጽሐፍ ቅዱስን ማን በረዘው የሚለው ተተርጉሟል በአማርኛ። ኢትዮጵያ ውስጥ ፈልጋችሁ አንብቡት። በተለይ ክርስቲያን ወገኖቻችን ለእናንተ እየጠቅማችኋል ማለት ነው። በነገራችን ላይ የፈረንጅ የክርስቲያኖ ስኮላሮች መጽሐፍ ቅዱስ እንደተበረዘ ማን እንደጻፈውና መቼ እንደተጻፈ አናቀም ብለው በግልጽ ካሳወቁ ቆይቷል። እንግዲህ ሀገራችን የክርስቲያን ምሁራኖች እየተሽኮረመሙ ቢሆንም መጽሐፍ ቅዱስ ችግር እንዳለበት እንደተበረዘ እንደተከለሰ እውቅና ሰጥቷል። እንግዲህ መጽሐፍ ቅዱስ ማን እንደጻፈውና መቼ እንደተጻፈ አይታወቅም። አዲስ ኪዳን ማለት ነው። ለምሳሌ ማርቆስ ወንጌል፣ ሉቃስ ወንጌል ይላል አይደል? አሁን ላይ የምናነበው መጽሐፍ ቅዱስ ላይ ነገር ግን የኢየሱስ ክርስቶስ ሐዋርያቶች 12 ውስጥ ማርቆስና ሉቃስ የሉም። ስለዚህ ማርቆስና ሉቃስ እነማን እንደሆኑ አይታወቅም። ታዲያ ማን ነው ማርቆስ፣ ሉቃስ፣ ዮሐንስ፣ ማቴዎስ ያለው ከተባለ ማን እንደሆነ አይታወቅም። የቤተክርስቲያን አባቶች ናቸው ይላሉ ኦርቶዶክሶች። ታስታውሱ ከሆነ ባለፈ ይሄ ልጅ ሎጂክ የመሰለ ሐሳብ አንስቶ ነበር። እሱ ምንድነው መጽሐፍ ቅዱስ የተጻፈው የኢየሱስ ክርስቶስ ሐዋርያቶች አጠገቡ ቁጭ ብለው ነው ብሏል። ይሄ ውሸት ነው። የኢየሱስ ክርስቶስ ሐዋርያቶች መቼ እንደተጻፉት ራሱ አይታወቅም። መጽሐፍ ቅዱስ መቼ እንደተጻፈ ሁላችሁም እንደምታውቁት ክርስቲያን ወገኖቻችን ኢየሱስ ፈጣሪያችን ነው ለኛ ሲል ሞቶ ተነስቷል ይላል። ይሄ ሰውዬ ደግሞ ኢየሱስ አንድ ተራ ግለሰብ ነው። እንግዲህ ጠላቶቹ አይሁዶች ገለውት በዛው ሞቶ ቀርቷል ብሎ የሚያምን ሰውዬ ነው ማለት